የልጅሽ እና አንቺ እሷ አባቷ ጋር ነው ያለችው አለማየሁ ምንሽ ነው አለማየሁ አጎቴ ነው አባቴም ነው አባቴም አለማየሁ ነው አጎቴም አለማየሁ ሸዋ ሸዋ ረገ እኔ ነኝ አንቺ ራስሽ ነኝ ወለዚህ አንቺ ለጌታ እሱ ክብር ደስ ያለው ጆን ጻባለው ሷለውስ ሽሚ ሆ ጻላቴ ሱራዬን ቢከበኝ አልፍ ቢሆን መከራ ሆነር መቸከረ የማመልከው ጌታ እሱ ኤልሻዳይ ነው ከሁኔ ተበላ እግዚአብሔር ትል በለዋ እግዚአብሔር ትልቅ ነው እግዚአብሔር ትልቅ ነው እግዚአብሔር ከትንሽ ወር በኋላ በመንግስት ደረጃ ትሸለሚያለሽ አሜን እስከ ዛሬ አንቺ ማለት በጣም ፈጣን በጣም ጎበዝ በጣም ተግባቢ ትክክል ግን ነገርች ሁሉ ግዜ ወደ ታች ነው እንጂ ወደ ፊት ሄዶ ያያል ትክክል ድካም ብቻ እንጂ ድራማን ጆን ያታገም ትክክል አሁን እንደና የምትይኘው የመጀመሪያ ሆቴሎችን አያለሁ አሜን ሁለተኛ ከኢትዮ ቴሌኮም ጋር በተያያዘ ከኢትዮ ቴሌኮም ጋር በተያያዘ አሜን ልጀምር ያሉ ስራዎችን አያለሁ አሜን ጌታ አያንችን ጉዳይ በየቀን ይሄን ቀን ያጂ አሜን ከዛሬ ቀን በኋላ ነገርሽ ሁሉ ይከታተማል አሜን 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 አሁን ሰይጣን አለችው እሷ ኖሮ ግን አባቷ ጋር ነው የምትሰራው ምሰራው አዎ ምሰራው ምትሰራው አንቺ ከስጓ አትገኘኝም እንዴ ከአባቷ አትገኘኝም አዎ አትገኘኝም ተለያይተናል ተለያይታችኋል ተለያይተናል አንቺ አዲስ አበባ ነሽ እኔ አዲስ አበባ ነኝ ቀበና ነው ቤቴ ቀበና ተከራይቼ ነው እኔ ግን አሜሪካ አትላንታ ላይ እግዚአብሔር ዲጄ እዛ ላይ ያለችው ያለችው እኔ አንቺ እዛ ነው ማይሽ ለጌታ ክብር ይሳልስት ጽብጨባችሁ ይሰማ አንተን ካገኘ ሰው ምን ይሆናል ምን ይሆናል ምን ይሆናል አንተን ከያዘ ሰው ምን ይሆናል ምን ይሆናል ምን ይሆናል ስለዚህ በሏ የልቤ ማረፊያ ነህ የማምለጫ አለት እኮራብሃለሁኝ ኢየሱስ መድኃኒቴ የልቤ ማረፊያ ነህ የማምለጫ አለት ሃሌሉያ አሜን እስኪ እጅ ከፍ አድርግልኝ ከዚህ ጉባኤ መካከል ለበርካታ ሰዎች እስካሁን ድረስ አንድ ጉዳይ አልተሳካላችሁም ከዚህ ቀን በኋላ ግን ሁሉ ጉዳይ ይሳካላችሁ አሜን ከዛሬ በኋላ ሁሉ ያማረ ይሆናል ይሆናል የሰራዊት ጌታ እግዚአብሔር ታረክሽን ቀይሮ ነገርሽ አድስ ሆኖ በኢትዮጵያም በአሜሪካም በኑሮ ሁሉ ልትባረክ ጊዜሽ ደርሷል አሜን የገረመኝ ልንገርሽ ያው ብዙ ጉባኤ አለ በሚዲያ ላይ ሆኜ ብዙ ላይ አልፈልግም አንቺ ግን ትዳር አንድ ሳይሆን ትዳር ብታይ ሁሉ ጉድ አልተሳካልሽ አይደለም ሁሉም አይተሽ ሁሉም ባዶ ሆኖሻል አሁን ከዚህ በኋላ የካሳ ጉዞ አሜን የሰራዊት ጌታ እግዚአብሔር ከዛሬ ማታጀም ነው እጅ ሁሉ መልካም ያደርጋል አሜን አሁን ደግሞ የሷ ችግር ምበላ ምጠጣ ስላጣሽ ሳይሆን ላንቺ ነው የምትጨነቀው በጣም የምትጨነቀው ምን ትሆናለች ትላለች እሷ ምን አለችው እሷ እዚህ ሀገር ነው ያለችው አዲስ አበባ አዲስ አበባ ነው አዲስ አበባ ሌላ ልጅ ነው ያለች አሜሪካ ላይ አትላንታ ላይ አሁን እንዴ ነው የሚሆነው በሷ ትምህርት በሷ ምርቃት አሜን ሄደሽ አሜን እዛ ከርሽ በኋላ አሜን ለጌታ እስቲ ደስ ያለው ሰው ያጨብጭብ ያጭ ዘነጋ የትላንቱን ነገር ከሞቴ መትረፌ አያልቅም ቢነገር አደባባይ ልቁ ያረከውን ላውራ ጌታ ይባረክ ይዛችሁ የመጣችሁ የማንን ጉዳይ ከዛሬ ማታ ጀምሮ ተቀይሯል አሜን ቤታችሁ ሙሉ ሆኗል አሜን ያንቺ እናት በጌታ አልነበረችም አልነበሩም አነበሩ አዎ አሁን በህይወት የሉም የሉም በህይወት ሷጣፋች እንጂ እስከ ዛሬ ድረስ እኔ በተለይ አንቺንም ባላቀሽም እናትሽን በደንብ ባላቀትም ግን ኪዳና ያለው ዛሬ ፈርሷል አሜን ወለት ነው ከዛሬ ጀምሮ ለሁላችሁ መልካም ይሆናል አሜን ይሁን እናትሽ ከሞትሽን ትግዘ ሆነ 16 አመት ማክሲመም በዛ 16 16 ወለትሽ ነው ወለት ነው ከዛሬ ጀምሮ ግን እንዲህ ይሆናል የጨለማ ሲስተም ከዛሬ ጀምሮ ይቆማል አሜን አያለሁ አፍርሻለሁ አሜን ከበቡሽ ምንናስ እሱ
كببوش نات انت لغيتا سي دس يالو سو استي استي جي ستي عندك انت يما تاكو كوالا بوكل يمتو ودوالا يمسب يمد كله تبتص امين قلما كله توجد امين حركاتو تغير امين انا املش مسلموش قالوا ده بغاب ابات مسلم نو اباتو مسلم نو مسلم نو اباتو مسلم نو مسلم نو نوال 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 نو سما اسو نوال نات نوال نات اسو نوال نات نوال نات انكون دسالش امين انكون دسالش امين انكون دسالش نوال محمد نات نوال محمد لغيتا سي كبر دس يالو سو ولر ساج ولر سالو لانتو يهون املكو لانتو يهون مسكانا لانتو يهون جبجبا لانتو يهون هللتا يكبهالنا جيتاي يكبهالنا يكبهالنا يسوسي يكبهالنا استي ولتي جاچو اندي يالو استي لمجمريا غزي نو ايهن سم سترا لمجمريا غزي نو ان سمت ترى ترجم ملاكم لمجم ملاكم امين امين لصليلاتو واو عند انت متحال لجوچك ازي بولا نصاي يوطالو امين تداراچو نصاي يهونال امين مرغم كله يسبرال يسبرال حيلاتو يتادسال يتادسال جتا موغس ياغيناچو امين اسي عند النغري ايبلاشم نغري ايبلاشم تاريخه يقيرال تاريخه يقيرال 10 كان ساي مولا غد بزو غد بوتا يزو با 10 كان مست تملسش ازي بوتا لمسكنا تمجيالش امين ኮኖልሻ ደስ ያለው ጌታ ነው ያከብራልስ ጨብጨባችሁ ሰማ